ዜና መጽሔታችን የቢዝነስ የዘገባ ሰዓት ላይ ደርሷል። ስፈልግ ሙጪ ከዘገባዎቹ ጋር እየጠበቀችን ነው። ስፈልግ የአየር ሰዓቱ ያንቺ ነው። አመሰግናለሁ አና። እንደምን አላችሁ ተመልካቾች፣ ከእኩለ ቀን የቢዝነስ ዘገባዎች ጋር አብራችሁን ቆዩ። የደቡብ ጎንደር ዞን አስተዳደር ገቢዎች መምሪያ በ2016 ዓ.ም 2.8 ቢሊዮን ብር ግብር ለመሰብሰብ ቢያቅድም በተፈጠረው የጸጥታ ችግር በግማሽ ዓመቱ 15 በመቶውን ብቻ መሰብሰቡን አስታወቀ። የዞኑን ሰላም ከማስፈን ጎን ለጎን ማህበረሰቡ ግብሩን በወቅቱ እንዲከፍል የደቡብ ጎንደር ዞን አስተዳደር ጥሪ አቅርቧል። በቀለ ተሾመ። በአማራ ክልል የተፈጠረው የሰላም እጦት የሰው ህይወት እንዲጠፋ ንብረት እንዲወድም ከማድረግ በተጨማሪም በገቢ አሰባሰቡ ላይ ተጽዕኖ ፈጥሯል። የደቡብ ጎንደር ዞን አስተዳደር ገቢዎች መምሪያ ኃላፊ አቶ አባይነው ኃይሉ እንደገለጹት በ2016 ዓ.ም ወደ 2.8 ቢሊዮን ብር ግብር ለመሰብሰብ ቢያቅዱም የተፈጠረው የጸጥታ ችግር ምክንያት በመጀመሪያው ግማሽ ዓመት መሰብሰብ የቻሉት የእቅዳቸውን 15 በመቶ ብቻ ነው። በዘንድሮ ዓመት ያው በመደበኛና በከተማ አገልግሎት ወደ 2.8 ቢሊዮን ብር አቅደን ነው ወደ ስራ የገባ ነው። ነገር ግን አሁን ባለንበት ሁኔታ እስከ 6 ወሩ ያው ስራ 5% በላይ መፈጸም አልቻልንም። በተለይ የከተማ አገልግሎት አፈጻጸማችን ዝቅተኛ ነው፣ 3% አካባቢ ነው ያለ። ይሄ ማለት ከተማ አገልግሎት ብዙ ችግር ያለበት ነው የሚል ነገር ነው ያለን። በቀጣይ ወራቶች እቅዳቸውን በመከለስና በየደረጃው ላሉ ባለሙያዎች ድጋፍና ክትትል በማድረግ ያለፈውን ጊዜ በሚያካክስ መልኩ ግብር ለመሰብሰብ እየሰሩ መሆናቸውን መምሪያ ኃላፊው ገልጸዋል። አንጻራዊ ሆነ ሰላም ባለባቸው አካባቢ የተወሰነ የተረጋጉ አካባቢዎች አሉ። በተለይ ከተሞች አካባቢ እኛ የዞን ድጋፍ ቡድን ሁሉ ልከናል። ለየት ያለ ማለት ያን ሊያካክስ የሚችል ቼክሊስት አዘጋጅተን ድጋፍ ለማድረግ ሞክረናል። ድጋፍ ስናደርግ ያው ስራዎችን ቁጥረን ምን ምን ተግባራት ላይ ሞር ፎከስድ ብናደርግ የተሻለ ውጤት እናመጣለን ብለን እነሱን ፕራዮሪታይዝድ አድርገን ባለሙያ መድበን እሱን እየሰራን ያለን። በዚህም አንዳንድ ቦታዎች ላይ የመሻሻል አለ። አሁን የገጠር አካባቢ ደግሞ የእርሻ ግብርም እሱን በተመለከተ እስካሁን ያልተሰበሰበበት ሁኔታ ስላለ አንድ ሁለት ሶስት ወረዳዎች ላይ ጀምረናልኝ 50% ራሱ የደረሱ ቀበሌዎች አሉ። እናሱም በፍጥነት ለማካካስ ይህን እቅድ ሪቫይዝድ አድርገን ምርት ትኩረት የምንሰጥበት ቦታ ላይ ትኩረት ሰጥተን እየሰራን ያለ። የዞኑን ሰላም ማስጠበቅ ቀዳሚ ተግባራቸው አድርገው እየሰሩ መሆናቸውን የተናገሩት የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔም ማህበረሰቡ ግብር የመክፈል ግዴታውን እንዲወጣም የጀመሩትን ውይይት አጠናክረው እንደሚቀጥሉም ገልጸዋል። የገቢ አፈጻጸም ስራችን እጅግ ደካማ ነው። መላ ህዝባችን ጋር የመጀመሪያው የስርዓት ባለቤት እንዲሆን የተግባቦት ስራ ሰርተናል። ገቢን መክፈል ለራሱ የትምህርት መማር ማስተማር ሂደት አገልግሎት እንደሚውል፣ ገቢን መክፈል ለራሱ መሰረተ ልማት መንገድ ግንባታ ሊውል እንደሚችል በደንብ መተማመን ላይ ደርሰናል። ከዚህ ባለፈ ደግሞ መንግስት ህግ የማስከበር ኃላፊነቱን ወስዶ በዚህ የተስፋ ጭላንጭል ባየንበት ማግስት አብዛኛው ህብረተሰባችን ለመክፈል ፍላጎቱን ያሳየበት እየከፈለም ያለበት ነባራዊ ሁኔታ ነው ያለው። ቀሪ ጊዜያችን ደግሞ ያደሩ የልማት ተግባሮቻችን፣ ያልተመለሱ የመልካም አስተዳደር ጥያቄዎቻችን እንደ መንግስት ትኩረት ሰጥተን የምንሰራበት ዋነኛ አጀንዳ አድርገን ርብርብ የምናደርግበት ጊዜ ይሆናል ብዬ ነው የማስበው። በክልሉ የተፈጠረውን የሰላም እጦት ምክንያት በማድረግ እየተካሄደ ያለው ህገወጥ የምርት ግብይት መፍትሄ እንዲሰጠው በምዕራብ ጎንደር ዞን የመተማ ወረዳ ነዋሪዎች ጠየቁ። ነጋዴዎች ምርቶቻቸውን የሚሸጡበት ምቹ ሁኔታ ባለመኖሩ የዞኑ ምርትና የቁም እንስሳት ወደ ጉረቤት ሀገር በህገወጥ መንገድ እየወጡ ነው ብለዋል። የዞኑ ንግድ መምሪያ በበኩሉ ችግሩን ለመፍታት ክትትልና ቁጥጥር እያደረገ መሆኑን ገልጿል። ቴዎድሮስ ደሴ ተጨማሪ አለው። ምዕራብ ጎንደር ዞን አንጻራዊ ሰላም ያለበት አካባቢ ይሁን እንጂ በክልሉ የተለያዩ አካባቢዎች የሚስተውለው የጸጥታ ችግር ግን በምርት ግብይቱ ላይ አሉታዊ ጫና ማሳደሩን ነው በዞኑ የመተማ ወረዳ ነዋሪዎች የሚናገሩት። መሐመድ ካቲም ይባላለሁ። የመተማ ወረዳ ይህ ሰላም አለመኖር በጣም አደጋ ነው። ነጋዴው ባለሀብቱም እንዳይገባ፣ ግብይቱም ጥሩ ግብይት እንዳይፈጸም፣ ባለሀብቱም ይሁን አርሶ አደርም ይሁን ጥሩ ዋጋ እንዳያገኝ፣ ያመረትነው ምርት ወተላ ወደ ተለያዩ ሀገር ተልኮ ግብይቱ እንዳይፈጸም የክልሉ ሰላም እውከት ፈጥሮብናል። ተዘራ ሲሳይ ይባላለሁ። ያው መንገድ ብዙ ጊዜ መንገድ ይዘጋል፣ መኪኖች ከፍተኛ ብር ይጠይቃሉ። በዚህ ምክንያት ገበያው ሊወርድ ይችላል። ገበሬው ማግኘት የሚገባውን መኪናው እየወሰደው ነው። ከዚህ አዲስ አበባ 1000 ብር አንድ ኩንታል ይጫናል። በደህናው ጊዜ ቢሆን እስከ 300 400 ብር ነበር። ከዚህ ላይ የነዳጅ ጭማሪ አለ። ስለዚህ የምርቱን ዋጋ ያሳጣው ያ ጭምርት ነው።
مرتون ወደ ተላዩ ያገሪቱ ክፍሎች ወስዶ ለመሸጥ የዘታ ቸግሩ እንቅፋት መሆኑን የገለጹት ኗሪዎቹ በዚህ ምክንያት የዞኑ ምርትና የቆም እንስሳት ወደ ጎረቤት ሀገር ሱዳን በገውጥ መንገድ ተሻግሮ እየተሸጠ ነው ብለዋል። ሰሊጥ አኩሪ አተር ወደ ሱዳን እየሄደ ነው የሚሸጠው። ይሄ ግልጽ ነው። በቃ ምንም ማድረግ አልተቻለም። አገር ሰላም ከሌለ ገበሬው ወዴት ያድርሰው? ለሚቀጥለው ወደ እርሻ አልገባም። ምርታችን ወደ ውጭ በመሄዱ እኛ እንቆረቆራለን። የቀንድ ከብታችን ወደ ውጭ በመሄዱ እኛ እንቆረቆራለን። ገበሬው በውድ የገዛውን ጸራርን በውድ የሚያመጣውን ትራንስፖርት ለመሸፈን ሲል የተሻለ ገበያ ሲፈልግ ጎረቤት ሀገርን አግኝቷል፣ ወይም ነጋዴዎችን በዛ አማካኝነት ሊወጣ ችሏል። ከዛ የተለየ ግን እዚህ የተሻለ ገበያ ቢኖር ወደዚህ የማይሸጥበት ምንም አይነት ምክንያት የለም። አገሪቱ ኤክስፖርት ታደርግ ነው ተጠቃሚቷን ዶላር ሊያመጣላት የሚችል አማራጭ ስላጣ ነው እንጂ ለሱዳን መሸጡን ፈልጎ አይደለም። ግን አማራጭ ሲያጣ ነው። ለኢትዮጵያ የሚጠቅማት ሰላም ከሆነ ሁሉም ሰው እጁን ሰጥቶ ሰርቶ ይበላል። ስለዚህ የሰላም ጉዳይ አስፈላጊ ስለሆነ ይሄ የሀገሪቱ ሰላም እጦት ብቻ ነው ከዚህ ሊያደርሰው ይቻላል። የዞኑ ንግድና ገበያ ልማት መምሪያ ኃላፊ አቶ ጌትነት በሊዮን በግልሉ በተፈጠረ ጸጥታ ችግር ምክንያትና የተሻለ ገበያ ፍለጋ በሚል በዘርፉ የተሰማሩ ነጋዴዎችና አልሚ ባለሀብቶች ምርቱን በህገወጥ መንገድ ወደ ጎረቤት ሀገር ሱዳን እያሻገሩ መሆኑን ገልጸዋል። ይሁን እንጂ ድርጊቱን ለማስቆም በመውጫ በሮች ጥብቅ ቁጥጥር እየተደረገ ነው ብለዋል። ከ1400 ኩንታል በላይ እስካሁን ባለው ምርት ወደ ሱዳን ሊሄድ የነበረ ሰሊጥ ዘንድ እርምጃ እንዲወሰድበት ተደርጓል። በዞናችን ማለት አንዳንዶችም በገንዘብ እየተቀጡ እንዲማሩ የተደረገበት አለ። በዚህም አንድ ነጋዴ ለምሳሌ ከንግድ ውጭ እንዲሆን አድርገናል። በዚህ ወደ ሱዳን ሲያሸጋግር አሻግራለሁ ብዙ የተገኘ ምርቱ ተወርሶ እንዲደረግ የተደረገበት ሁኔታ አለ። አሁንም በዚህ ሰዓት ከሶስት መኪና በላይ ሰልጥ ወደ ሱዳን የነበረ ዘንድ እርምጃ እየወሰድን እንዳለበት ሁኔታ ይታወቃል። ነጋዴዎችና አልሚዎች ምርታቸውን በኢትዮጵያ ምርት ገበያ በኩል ግብይት እንዲፈጽሙና ጸጥታው እስኪረጋጋ እንዲታገዙም አቶ ጌትነት አሳስበዋል። ምርቱ በቋራ ወረዳ ነብስ ገበያና በመተማ ወረዳ ቲያ በኩል በሚገኙ መውጫ በሮች እየወጣ መሆኑን ማረጋገጣቸውን የገለጹት የዞኑ ሰላምና ጸጥታ ጉዳዮች መምሪያ ኃላፊ አቶ ጋሻው አለማየሁ የጸጥታ መዋቅሩን በማሰማራት ጥበቃ እየተደረገ ነው ብለዋል። ግብረ ኃይል አለው። በዞን አስተዳዳሪ ነው። የዞን አስተዳዳሪ ሁልጊዜ ይሰበስባል፣ ይህን አቅጣጫ ይሰጣል። የጸጥታው መዋቅር እየተቀበለ ኬላዎችን ዘርግቶ ስራ እየሰራ ነው። ስለዚህ ይህን ለጸጥታ አንጻር እንዳይወጡ በደፈጣም በኬላም በተለያየ ምክንያት የራስን ስልት በመጠቀም መከታተል መቆጣጠር ነው። እየቀነስ ነው መጠናል። ምርቱን በህገወጥ መንገድ ወደ ሱዳን ማውጣት የሀገርን ኢኮኖሚ የሚጎዳ መሆኑን በመገንዘብ ሁሉም ከዚህ ድርጊት እንዲቆጠብም ኃላፊው አሳስበዋል። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬ ዕለትን የወርቅ ግብይት መረጃ አድርሶናል። ቀጥሎ ይቀርባል።